ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ሰላም ነው። እንዴት ናችሁ አለው። ዛሬ በጣም ቆንጆ ኢንፎርሜሽን ለእናንተ አዘጋጅቼላችኋለሁ። እንዴት የኢንተርናሽናል ቪዛ ማግኘት እንደሚቻል አዘጋጅቼላችኋለሁ። በስቴፕ ባይ ስቴፕ እናያለን። ከአሁን በኋላ ብዙ ስኮላርሽፖችን እንዴት አፕላይ እንደሚደረግ አሳያችኋለሁ። ዛሬ አዘጋጀሁላችሁ አምስት ሲምፕል ስቴፕ፣ አምስት በጣም ቀላል ዘዴ እንዴት ለኢንተርናሽናል ቪዛ ለማግኘት ወይም ለስቱደንት ቪዛ እንዴት ለማግኘት እንደሚቻል ያለውን ፕሮሰስ አዘጋጅቼላችኋለሁ። እንዴት እንደሆነ ማዘጋጀት ያለብን ወይም እንዴት ስቴፖቹ እንዴት እንደምናደርገው ላሳያችሁ። ቆንጆ ነው ብዬ ያሰብኩትን ይሆናል። ከዚህ በመቀጠል የማሳያችሁ እንዴት ነው ሁላችንም አሁን ኢትዮጵያ የምንኖር ወይም ሌላ ሀገር የምንኖር ወደ ዩናይትድ ስቴትስ ወይም አሜሪካ እንዴት መምጣት እንዳለብን በትምህርት ያለውን ፕሮሰስ ባጭሩ በአጠር ባለ ቅልጥፍ ባለ አምስት ስቴፕ አሳያችኋለሁ። እነዚህ ስቴፖች ማለት መጀመሪያ ላይ እንዴት አፕላይ ማድረግ እንዳለብን ኦንላይን ላይ ገብተን ወይም ስኩል ከመረጥን በኋላ እንዴት አፕላይ አድርገን እንዴት ቪዛ ማግኘት እንደምንችል ያለውን ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። እሺ፣ መጀመሪያ ላሳያችሁ ስቴፖቹን ምን እንደሆነ በአጭሩ። በትንሽ ነገር አምስት ስቴፕ ብቻ ነው የሚያስፈልገን። አምስት ስቴፕ ብቻ ነው፣ ሌላ ምንም የሚያስፈልገን ነገር የለም። አምስቶቹን ስቴፖች ፎሎ ካረግናቸው ከተከተልናቸው በቀላሉ መሙላት እንችላለን ማለት ነው። እነዚህ አምስት ስቴፖች ምንድን ናቸው? አፕላይ ኦንላይን፣ ጌት ኢንተርናሽናል ስቱደንት ፓኬጅ ማለት ኦንላይን ላይ ገብተን የሆነ ዌብሳይት የምሰጣቸው ዌብሳይት ይኖራል። እዛ የትምህርት ቤት ዌብሳይት ነው። እዛ ትምህርት ቤት ውስጥ አፕላይ ካረጋችሁ በኋላ ያ ትምህርት ቤት ይሰጣችኋል ኢንተርናሽናል ስቱደንት ፓኬጅ የሚለውን ማለት ነው። በኢሜይል ሊሆን ይችላል፣ ወይም በፖስታ ወይም በኢሜይል ወይም በሜል ወይም ደግሞ በሞላችሁበት ማለት አፕላይ ስታደርጉ የሆነ ሬጅስትሬሽን ፎርም ይኖራል። እዛ ላይ በምትሞሉ መንገድ ኖቲፊኬሽን ይሰጧችኋል ማለት ነው። ያንን ካገኛችሁ በኋላ የሚከፈል ክፍያ ይኖረዋል፣ ፊ ይኖረዋል። ፊውን ከከፈላችሁ በኋላ ጀስት አራተኛው ስቴፕ ላይ ነው ቀጥታ ምትሄዱ ማለት ነው። እሱ ምንድን ነው? ኢንተርቪው። ጀስት ኢንተርቪው ታደርጉና ምንድን ነው ከዛ በኋላ ጌት ዘ ቪዛ። ከዛ በኋላ በቀላሉ ቪዛውን ታገኛላችሁ ማለት ነው። ከዛ አምስተኛ ላይ ያው ጀስት ፕሪፔር ፎር ዩር ትሪፕ። ከዛ በኋላ ምንድን ነው በቃ ለጉዞ መዘጋጀት ነው። እነዚህን ዲቴል ምን ማለት እንደሆነ እያንዳንዶቹን አሳያቸዋለሁ። ዲቴል ምን ማለት እንደሆነ ከሬጅስትሬሽኑ ጀምሮ ያለውን ፕሮሰስ ዲቴል አሳያችኋለሁ። አፕላይ ኦንላይን ስንል ምንን ያካትታል? ሶስቱ ነገሮች ያካትታሉ፣ ሬጅስተር፣ ፔይፊ እና እንደምታዩት የምታዩት ዌብሳይት ላይ ገብታችሁ ሬጅስተር ታደርጋላችሁ። ከዛ በኋላ ሁለተኛው ስቴፕ ላይ እንትኑን መጠበቅ ነው፣ ፓኬጁ እስኪመጣ ወይም ኢሜል እስኪመጣ መጠበቅ ነው። ከዛ በኋላ ያለውን ፕሮሰስ ደግሞ ከትምህርት ቤቱ ጋር ማለት ሬጅስተር አድርጋችሁበት ትምህርት ቤት እሱ ፎሎ አፕ ያደርጋችኋል። እሱ ፎሎ አፕ የሚያደርጋችሁን እያንዳንዶቹ ነገሮች ፎሎ አፕ ማድረግ አለባችሁ ማለት ነው። ኦኬ፣ እንትኑ ክሊክ እናድርግና ምን እንደሚመጣ ምን እንዳለ ላሳያችሁ። እንትኑ ስንግባና ላሳያችሁ ዌብሳይት ውስጥ ገብተን ምን አይነት እንትን እንዳለ ዌብሳይት ውስጥ ገብተን እናያለን ማለት ነው። ኦኬ ኦራይት ሶ ከፍቶልናል። ሲከፍትልን ቢል ላንጉጅ ስኩል ይላል። የቢል ላንጉጅ ስኩል ይላል። ይሄ የላንጉጅ ስኩል ነው። በዛ ውስጥ ብዙ አይነት ኮርሶች መውሰድ ይቻላል። በጣም የተለያዩ ኮርሶችን የዲፕሬን ማለት የምትመርጡት ኮርስ የምትመርጡት ሜጀር እሱ የእናንተ ወሳኝ ነው። እና ከዛ በኋላ ይህንን ዌብሳይት ከገባን በኋላ እንደምታዩት መጀመሪያ ላይ ሬጅስተር ናው የሚል አለ፣ ወይም አፕላይ ናው የሚል አለ። እሱን ክሊክ ካደረጋችሁ በኋላ እያንዳንዱ ነገር ኢንፎርሜሽን እዚህ ጋር ስለ ቲዩቴሽኑ ስለ ትምህርት ቲቸርስ እያንዳንዱ ኢንፎርሜሽን እዚህ ዌብሳይታቸው ላይ ማየት ትችላላቸው። ምን ማድረግ እንዳለ እያንዳንዱ እንደምታዩት
ብዙ አይነት ኢንፎርሜሽን አለ ማለት ነው። ሶ ይሄንን እያንዳንዱን ኢንፎርሜሽን እዚህ ዌብሳይት ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። ሶ እንዴት አፕላይ ሲደረግ ምን እንደሚመስል ባጭሩ ላሳያችሁ። ኦኬ፣ ክሊክ አፕላይ እናደርጋለን። ክሊክ ስናደርገው ስንጫነው የሚመጣልን ነገር አለ። እንደዚህ ጋር እንደምታዩት መጀመሪያ ፈርስት ኔም ላስት ኔም ይላል። ይህን ስማችን ከጻፍን በኋላ ከታች እንግዲህ ብዙ መጠይቆች አሉ። እነዚህን መጠይቆች እናስገባ፣ ስማችንን፣ ኢሜል አድሬስ፣ ወሬቨር፣ እነዚህ የምናስገባቸውን እያንዳንዱ ነገር መጠንቀቅ አለብን። ምክንያቱም ኦፊሻል ስለሆነ እያንዳንዱ የምናስገባውን ኢንፎርሜሽን በትክክል መሆን አለበት። እዚህ ጋር መቼ መጀመር እንደምትፈልጉ፣ እዚህ ጋር የፕሮግራም ምን እንደሆነ እያንዳንዱ እና እዚህ ጋር እንደምታዩት ኢሜል አድሬስ፣ ፎን፣ ይሄ ጀስት ክሬት አካውንት ክሬት ማድረግ ያው ላይ ማለት ነው። ከዚህ ክሬት ካደረጋችሁ በኋላ ውስጥ ላይ እያንዳንዱ ኢንፎርሜሽን፣ የሬጅስትሬሽን ኢንፎርሜሽኖች ፖፕ አፕ ቢድ እና ከዛ በኋላ ታገኙታላችሁ ማለት ነው። ከዛ በኋላ መጨረሻ ላይ ምንድነው የምትጠብቁት? እነሱ ኢሜል ወይም በኢሜል ካስገባችሁ በኢሜላችሁ ይልኩላችኋል ምን ማድረግ እንዳለባችሁ ቀጣይ ስቴፑን። ከዛ በኋላ ያን ስቴፕ ካለፋችሁ በኋላ ጀስት ኢንተርቪው ነው። አሁን እንግዲህ በኮቪድ ምክንያት ምን አይነት ኢንተርቪው እንደሆነ በቀጣይ ቪዲዮ ስለምሰራ በዛ አሳያችኋለሁ። ኢንተርቪው ላይ ምን ያስፈልጋል? በድሮ አሰራር እንግዲህ ከኮቪድ በፊት ማለት ነው፣ ፓስፖርት ያስፈልጋል። ሌላ ደግሞ ፋይናንሻል ኢንፎርሜሽን ያስፈልጋል፣ ከባንክ ስቴትመንት ማለት ነው። ከባንካችሁ ሄዳችሁ ስቴትመንት ማውጣት ነው። እነዚህ ክሪቲካል ስቴፖች ናቸው ለፕሪ ኢንተርቪው ማለት ነው። ሶ አሁን ኮቪድ ስለሆነ እንግዲህ ቨርቹዋል ኢንተርቪው ሊሆን ይችላል፣ በዙም በብዙ አይነት እንግዲህ ማህበራዊ ግንኙነቶች ኢንተርቪው ሊደረግ ይችላል ማለት ነው። እሱ እንግዲህ አጣርቼ አሳያቸዋለሁ ማለት ነው። እንግዲህ ይህን ይመስላል። ይሄ እንግዲህ ጠቃሚ መረጃ ነው ብላችሁ ካሰባችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሌን ይከታተሉ እላለሁ። ለዛሬው ይህንን ያስኩላችሁ። በቀጣይ ብዙ ስለ ስኮላርሽፕ ማወቅ ከፈለጋችሁ ብዙ